ሰላም ለእናንተ ይሁን ተመልካቾቼ፣ እንኳን ወደ ኤሌክትሮሜካኒካል ክሊኒክ ቻናል በደህና መጣችሁ። ዛሬ ይዤላችሁ የቀረብኩት ፕሮጀክት ስለ ሚኒ ሲኤንሲ ማሽን ይሆናል። ፕሮግራሙ ኢንፎርማቲቭ እንደሚሆን ተስፋ አደርጋለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ እየጋበዝኩ ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ዳግማዊ ጳውሎስ ነኝ። መልካም ቆይታ ይሁንላችሁ። መልካም እንግዲህ ሲኤንሲ ማሽን ምንድነው? እስኪ ከትርጓሜው እንጀምር። ሲኤንሲ ማለት ኮምፒውተር ኒውሜሪካል ኮንትሮል ማለት ነው። ስለዚህ ሲኤንሲ ማሽን ማለት ኮምፒውተር ኒውሜሪካሊ ኮንትሮልድ ማሽን ማለት ነው። ሲኤንሲ ማሽን ማለት አንድን ማቴሪያል እንጨት ሊሆን ይችላል፣ ብረት ሊሆን ይችላል፣ ወይም የተለያየ ማቴሪያል ሊሆን ይችላል። ይህንን ማሽን ተጠቅመን ወይ ለመቁረጥ ወይ ለመቀጠል የምንጠቀምበት ማሽን ማለት ነው። ይሄ ሲኤንሲ ቴክኖሎጂ በሲኤንሲ ማሽኒንግ ወይም ደግሞ በ3D ፕሪንቲንግ ቴክኖሎጂ ውስጥ የምናገኘው ቴክኖሎጂ ነው። በሲኤንሲ ማሽኒንግ እና በ3D ፕሪንቲንግ ቴክኖሎጂ መካከል ያለው ልዩነት ሲኤንሲ ማሽኒንግ ሰብትራክቲቭ ቴክኒክ በመጠቀም ሲሆን የሚሰራው፣ 3D ፕሪንቲንግ ደግሞ አዲቲቭ በሆነ ቴክኒክ ነው አንድን ነገር ማኒፋክቸር ለማድረግ የሚረዳን ማለት ነው። በሲኤንሲ ማሽኒንግ ያው ማሽን እያደረገ ብረቱን እየቆረጠ እያስወገደ ነው የምንፈልገውን ፕሮዳክት ማኒፋክቸር የሚያደርግልን። 3D ፕሪንቲንግ ግን የምንፈልገውን ማቴሪያል ማኒፋክቸር የሚያደርግልን አድ በማድረግ ነው። ማለት ወደ ላይ እየጨመረ በመሄድ የምንፈልገውን ፕሮዳክት ማኒፋክቸር ያደርግልናል። ሲኤንሲ ማሽኒንግ ግን ወደ ታች እየቆረጠ እየቀነሰ በመሄድ የምንፈልገውን ፕሮዳክት ማኒፋክቸር ያደርግልናል ማለት ነው። እንደምናውቀው ያው የተለያየ ቴክኒክስ አሉ በ3D ፕሪንቲንግ። ምናልባት በሌላ ፕሮግራም ከቨር ልናደርገው እንችላለን። ኤፍዲኤም የሚባል ቴክኒክ አለ። ስለዚህ ዲፖዚት እያደረገ እየጨመረ አድ እያደረገ የምንፈልገውን ፕሮዳክት ማኒፋክቸር ያደርግልናል ማለት ነው። ሲኤንሲ ማሽን ኤሌክትሮሜካኒካል ዲቫይስ ነው። ስለዚህ ኤሌክትሮኒክ ፓርት አለው፣ እንዲሁም ደግሞ ሜካኒካል ፓርት ይኖረዋል ማለት ነው። ስለዚህ ኤሌክትሮኒክስ ፓርቱ ስናይ ከኤሌክትሮኒክስ ፓርቱ ጋር አብሮ መታየት ያለበት የሶፍትዌሩ አስፔክት አለ። ሜካኒካል ፓርቱ ደግሞ ስናይ ያው የተለያዩ የሚንቀሳቀሱ አካላቱን ጨምሮ የማሽኒንግ ቱሎቹን አብሮ አያይዞ ማየት ይቻላል ማለት ነው። የሶፍትዌር ፓርቱን ካየን 3 መሰረታዊ ነገሮች ይይዛል። አንደኛው firmware የሚባለው ነው። የመጨረሻው ሎው ሌቭል ፕሮግራሙ ማለት ነው። ማሽኑ ላይ ሎው ሌቭል ኮንትሮል እንዲኖረን የሚያስችለን ሶፍትዌር ልንለው የምንችለው ፓርት አለ። ሁለተኛው የካድ ሶፍትዌሩ ይሆናል። ካድ ማለት ኮምፒውተር ኤድድ ዲዛይን ማለት ነው። ስለዚህ ይህንን ሶፍትዌር ተጠቅመን 2D ወይም 3D ሞዴል ዲዛይን ለማድረግ ወይም ማኒፋክቸር ልናደርገው የምናስበውን ኦብጀክት ሞዴል የምናደርግበት ዲዛይን የምናደርግበት ሶፍትዌር ይሆናል። ሶስተኛው ደግሞ ካም የሚባለው ሶፍትዌር ነው። ኮምፒውተር ኤድድ ማኒፋክቸሪንግ ፕሮግራሙ ነው። ይሄ ካም ሶፍትዌር ደግሞ ከካድ ሶፍትዌር ያገኘነውን ኤስቲኤል ፋይል ማለት የ3D ዲዛይናችን ፋይል ማለት ነው። ኤስቲኤል ፋይል እሱን ወስዶ ወደ ጂ እና ኤም ኮድ የሚባለው ማለት ነው ወደዛ የሚቀይርልን ሶፍትዌር ማለት ነው። ስለዚህ ስለ ሲኤንሲ ማሽን ስናስብ እና ስለ ሶፍትዌር ፓኬጁ ስናስብ ሶስቱም ግምት ውስጥ ማስገባት አለብን። ፈርምዌሩ አለ፣ ካዱ አለ፣ ካም ይኖራል ማለት ነው። ስለዚህ በዚህ አማካኝነት ካም ሶፍትዌራችን ጀነሬት ያደረገው ጂ ኮድ ወደ ማሽናችን ወይም ወደ ኮንትሮለሩ በምንልክበት ወቅት ኮንትሮለሩ ላይ የተጫነው ፈርምዌር ያንን ኮድ ወስዶ ማሽኑ እንዴት መንቀሳቀስ እንዳለበት ኮንትሮል የሚያደርግ ወይም ኮማንድ የሚያደርግ በሃርድዌር እና በሶፍትዌር መካከል ያለ ፕሮግራም ነው ማለት እንችላለን ፈርምዌሩ። ስለ ሲኤንሲ ሃርድዌር ፓርቱ ስናስብ ደግሞ ሲኤንሲ ማሽን የሚያካትታቸው
ብዙ የተለያዩ ሃርድዌርስ አሉ። ለምሳሌ ስቴፐር ሞተር ወይም ሰርቮ ሞተር እንደ ምሳሌ ልናነሳ እንችላለን። የተለያየ ሜካኒካል ፓርቱን ለማንቀሳቀስ የሚያግዙን ሞተሮች ናቸው። ስለ ሲኤንሲ መሺን ካወራን ስለ መሺኒንግ ቴክኖሎጂውም አብሮ ማንሳቱ በጣም አስፈላጊ ይሆናል ብዬ አስባለሁ። በመሺኒንግ ቴክኖሎጂ ውስጥ 3 መሰረታዊ ቴክኒክስ አሉ። አንደኛው ድሪሊንግ የሚባለው ነው። ድሪል ፕሬስ ወይም ደግሞ ድሪል መሺን ተጠቅመን ማኒፋክቸር ለማድረግ የምንገለገልበት ቴክኒክ ሲሆን፣ ሁለተኛው ደግሞ ሌዚንግ የሚባለው ነው። ሌዚንግ ደግሞ ሌዝ መሺን ተጠቅመን ለማኒፋክቸሪንግ የምንገለገልበት ቴክኒክ ነው። ሶስተኛው ሚሊንግ የሚባለው ነው። ሚሊንግ ያው ቲፒካል ሲኤንሲ መሺኖች ጥቅም ላይ የሚያውሉት ቴክኒክ ነው። ስለዚህ በሚሊንግ የተለያዩ ዲግሪ ኦፍ ፍሪደም ሊኖረው ይችላል። ለምሳሌ 1 አክሲስ ሊሆን ይችላል፣ 2 አክሲስ ሊሆን ይችላል፣ 2.5 አክሲስ ሊሆን ይችላል፣ 3 አክሲስ ሊሆን ይችላል፣ 5 አክሲስ ሊሆን ይችላል፣ 8 አክሲስ ሊሆን ይችላል። ዛሬ ይዤላቸው የቀረብኩት 2.5 አክሲስ የሚባለው ሚኒ ሲኤንሲ መሺን ነው ወይም ደግሞ ሲኤንሲ ፕሎተር ብለን የምንጠራው እና ኤክስ እና ዋይ አክሲስ ይንቀሳቀሳል። የዚህ አክሲሱ እስክርቢቶውን ከፍና ዝቅ ለማድረግ ብቻ ነው ጥቅም ላይ የሚውለው እንጂ ሙሉ የሆነ ፉል የዚህ አክሲስ ሙቭመንት የለንም። ስለዚህ የዲግሪ ኦፍ ፍሪደማችን 2.5 አክሲስ ነው ማለት ነው። 3 አክሲስ የሚባለው የ3 ዲግሪ ኦፍ ፍሪደም ይኖረናል በኤክስ ዋይ ዚ ማለት ነው። 5 ከ3ቱም ኮኦርዲኔትስ ኤክስ ዋይ ዚ በተጨማሪ 2 ሮቴሽናል ሙቭመንት ያካትታል ማለት ነው። ይሄ ባለ 8 አክሲስ የሚባለው አሁን ጥቅም ላይ እየዋለ ያለው የሮቦት አርም ተጠቅመው ለማኒፋክቸሪንግ የሚጠቀሙበት ቴክኖሎጂ ነው። እንግዲህ ወደ ሀገራችን ሁኔታ ስንመለስ ስለ መሺኒንግ ቴክኖሎጂ ካነሳን ሀገራችን ውስጥ ጥቅም ላይ የዋለው ቴክኖሎጂ የመጀመሪያዎቹ 2ቱ ቴክኖሎጂዎች ናቸው። ማለት የድሪሊንግ እና የሌዚንግ ቴክኖሎጂ ማለት ነው። ወደ 3ኛው የገባን አይመስለኝም። ወደ ሚሊንግ ወይም ደግሞ ወደ ሲኤንሲ መሺኒንግ ቴክኖሎጂ የተሸጋገርን አይመስለኝም እና ይሄ በጣም አሳሳቢም አሳዛኝም ነው። በሀገሪቱ ወደዚህ ቴክኖሎጂ ያሻግሩናል ብዬ ተስፋ የጣልኩባቸው ድርጅቶች ያው ሜቴክ የሚባለውና የኢትዮጵያ አየር መንገድ ነበሩ። አሁን ዕጣ ፈንታቸው ምን እንደሚሆን አይታወቅም። ፖለቲካ ውስጥ ለመግባት ሳይሆን እንዲሁ ከቴክኖሎጂ አንጻር ምን ያህል ጠቀሜታ ሊኖራቸው ይችል እንደነበር ለማንሳት ያህል ነው። ስለዚህ ይህን ያህል ካልኩኝ እንዴት ይህንን ሚኒ ሲኤንሲ መሺን ወይም ደግሞ ፕሎተር ቤት ውስጥ እንደሰራሁት ለማሳየት እሞክራለሁ። እስከ ፕሮግራሙ ፍጻሜ ድረስ እንድትከታተሉኝ አሁንም በድጋሚ እየጋበዝኩ መልካም ቆይታ እንዲሆንላችሁ እመኛለሁ።
መልካም እንግዲህ ከፕሮግራሙ የተወሰነ ጠቃሚ ነገር እንዳገኛችሁበት ተስፋ አደርጋለሁ። በሌላ በተመሳሳይ ፕሮግራም እስከምንገናኝ እዚሁ የምሰናበታችሁ ፕሮግራሙን አዘጋጅቼ በማቅረብ አብሬያችሁ የቆየሁት እኔው ዳግማዊ ጳውሎስ ነኝ። ፕሮግራሙን ከወደዳችሁት ለወዳጆቻችሁ ለጓደኞቻችሁ ሼር ማድረጋችሁን አትርሱ። ምክንያቱም ይህንን ፕሮጀክት ሰርቼ ወደ እናንተው ለማድረስ በጣም ከፍተኛ ጊዜ፣ ገንዘብ መስዋዕት እያደረግኩ ነው የማቀርበው። በቀላሉ ሰርተህ በአንድ ሰዓት በሁለት ሰዓት ውስጥ ሰርተህ የምታቀርበው ፕሮግራም አይደለም። በጣም ብዙ ሰዓታት ብዙ ቀናቶች ወስጄ ሪሰርች አድርጌ እንዲሁም የቪዲዮ ፕሮዳክሽኑ እስከ ፖስት ፕሮዳክሽኑ ድረስ ያለውን በሙሉ እኔው በግሌ የምሰራው ስለሆነ ከፍተኛ ወጪ የሚጠይቀኝ ፕሮግራም ነውና አትሊስት ይሄ ፕሮግራም ተመልካች ካለው ለኔ ትልቁ እርካታዬ ይሄ ነው። የፕሮግራሙም ዓላማ እኔ ከዚህ አንዳችም ጥቅም አገኝበታለሁ ብዬ አይደለም ይህንን ፕሮግራም የጀመርኩት። ተመልካች እንዲኖረው፣ ወጣቶች፣ ህፃናት እንዲበረታቱ የራሴን የተወሰነ አስተዋጽኦ ለማድረግ ነውና ድካሜ ከንቱ እንዳይሆን ፕሮግራሙን ለወዳጆቻችሁ፣ ለጓደኞቻችሁ፣ ለምታውቁት ሰው ሁሉ ለኢትዮጵያውያን ሼር በማድረግ እንድትደግፉኝ በዚሁ አጋጣሚ ጥሬን አቀርባለሁ። አመሰግናችኋለሁ። መልካም ጊዜ ይሁንላችሁ።